እንደምንላችኋል ተመልካቾቼ፣ ሰላም ናችሁ? ሁላማን ሁሉ ሰላም? እኔ አዋን ነኝ፣ ሰላም ነኝ። ሁላችሁንም ባላችሁ በሰላምና ደስታችሁን እመቤቴ ማርያም ታብዛላችሁ ብዬ እላለሁ። ዛሬ ቃለ ማህር የቱብ ይዞላችሁ የሚቀርበው ስለ የሁለት አይነት ቅቤ አሰራር ነው የማሳያቸው። ከፈለጋችሁም ለምግብነት የምትጠቀሙት ከፈለጋችሁም ለጸጉራችሁ የምትጠቀሙበት ነው። እኔ አሁን ግን ዛሬ አውጥቼ የምጠቀመው ስለ ለጸጉሬ ብዬ ነው እና ለምግብም ይሆናል ብዬ አስባለሁ እና ለምግብም ለጸጉርም የሚሆን ቅቤ ነው የማሳያችሁ። ምን አይነት ነገር ነው፣ በምንድን ነው ይሄ ነገር የሚወጣው፣ እሱን ነው የማሳያችሁ። እንግዲህ የምንጠቀመው ነገር ዛሬ ይሄንን ነው። እንግዲህ ይሄንን ትገዛላችሁ። ያው በፊንላንድ የምትኖሩ ሰዎች ፕሪዝማም አለ፣ ሊድልም አለ፣ ይሄንን መግዛት ትችላላችሁ። ሁለተኛ ነገር ደግሞ በሌላ አገር ደግሞ ለምትኖሩ ካላችሁ ይሄ ክሬም ነው፣ የኬክ ላይ የምንሰራው የምንጠቀመው ለኬክ ክሬም ነው። በቃ ይሄንን ነው የምትገዙት። በቃ ይሄ እንደዚህ ገዝታችሁ ክሬም የሚለውን ገዝታችሁ እንደዚህ በሱ ነው የምንሰራው። እንግዲህ እንጠብቅ አንድ ደቂቃ፣ በቃሌ ልገልብጠውና ተመልካቾቼ፣ እንግዲህ ይኸው በቃሌ ገልብጠነዋል። ይህን ነገር እንግዲህ በእንደዚህ አድርገን ነው የምንመታው። ስለዚህ ይሄንን አሁን እንዴት ነው የምንመታው? ይኸው በእንደዚህ ነው የምንመታው፣ በማንሳ አድርገን ሰዓት ይፈልጋል። በአንድ ደቂቃ ወይ በሁለት ደቂቃ የሚወጣ ነገር አይደለም። ስለዚህ ትንሽ ደቂቃ ጠብቁኝና ደግሞ መልሼ ደግሞ አሳያችኋለሁ። እንግዲህ ተመልካቾች ይኸውላችሁ አሁን እየወፈረ መጣ፣ እየበዛና እየወፈረ መጣ። ተመልካቾቼ ይኸውላችሁ እንደዚህ ነው የወፈረ። ይኸውላችሁ እንደዚህ እየወፈረ ሲሄድ ነው እንግዲህ ትንሽ ደቂቃ እንጠብቃ። ሆኑ እንግዲህ ይኸውላችሁ ተመልካቾቼ እንደዚህ ነው እየወፈረ የሚሄደው። ገና ነው ትንሽ እንጠብቅ። እንግዲህ ተመልካቾቼ በእንደዚህ አይነት ሁኔታ መትቼዋለሁ። አሁን ደግሞ ምንድን ነው የማደርገው፣ ትንሽዬ ውሃ ስለሚያስፈልገን ይሄ የራሱ ነው እቃው ላይ ያለውን ነው አለቅልቀን በውሃ የምንጨምረው፣ ሌላ ውሃ አይደለም የምንጨምረው። ውሃ ሙቅ ውሃ አይደለም፣ ቀዝቀዝ ያለ ውሃ ነው የምንጨምረው። ቀዝቃዛ ውሃ ነው። ይኸው ይሄ እንደዚህ እጨምራለሁ። እንዳለ አይደለም የምንጨምረው፣ የተወሰነ ግማሹን አሁን የጨመርኩት። ይሄንን ነው እንደዚህ አለቅልቀን እንጨምራለን። እዚህ ላይ እንጨምራለን። ይኸው አሁን እንደዚህ አድርጌ ይኸው ውሃውን አስገብቼዋለሁ። አሁን እንግዲህ ትንሽ ደቂቃ እንጠብቅና እንመለሳለን። አሳያችኋለሁ፣ መልሼ ልመታው ነው። እንግዲህ ተመልካቾች ይኸውላችሁ እንግዲህ አሁን ቅቤው ሊወጣ አካባቢ ሲደርስ ሙሉ ነበረ ቅድም ክሬማችን። አሁን አያችሁ ወደ ታች ግጭ እያለ እየወረደ ነው። እየወረደ ከመጣ ቅቤያችን ሊወጣ እየተዘጋጀ ነው ማለት ነው። ስለዚህ አሁንም ትንሽ ደቂቃ እንጠብቅ። እሱ ትመልካቶች ይኸውላችሁ አሁን ውሃው እየወጣ ነው እንደምታዩት። ይኸውና ቅቤው እየተለየ ነው ያለው፣ ከለሩም ለይቶ ቅቤው ወደ ቢጫ እየተቀየረ ውሃው ደግሞ ነጭ እየሆነ እንደዚህ ይመጣል። እንግዲህ አሁን ትንሽ ሰዓት እንጠብቅና አሳያችኋለሁ። ትንሽ ሰዓት ጠብቁ። እንግዲህ ተመልካቾች ይኸውላችሁ አሁን ቅቤውና ውሃው ተለይቷል። አሁን ይኸውላችሁ ውሃው ይኸው ቅቤያችን ቅቤው ለብቻ
ቢጫ ሆኖ አሁን ተለይቷል። አሁን እንግዲህ በማጠንፈፊያ ላይ ላድርክና ላሳያችሁ። ማጠንፈፊያ አዘጋጅቻለሁ። በማጠንፈፊያ አርጋችሁ እንደዚህ በማጠንፈፊያ አርጋችሁ ማጠንፈፍ ትችላላችሁ። እንግዲህ ይህንን ማጠንፈፍ ነው አሁን እናንተ ይኸውላችሁ። በጣም ቆንጆ ለጋ የሆነ ይኸውላችሁ፣ በጣም ቆንጆ ለጋ የሆነ ቂቤ ነው። ከፈለጋችሁ አሁን ይሄንን በውሃ እጥብ ታረጉታላችሁ። በውሃ እጥብ ካረጋችሁት በኋላ በጣም የሚቆንጆ ነው። ሽታውን ራሱ ማሽተት ትችላላችሁ። አሁን በውሃ ወስደን እጥብ እናረገዋለን። ውሃ እናረግበታለን። ስለ ይኸውላችሁ እንደዚህ እያረገን በውሃ እናጥበዋለን። ይኸውላችሁ ውሃውና ቅቤው እንዴት እንደተለየ እዩት። ይኸውላችሁ በጣም ቆንጆ ቅቤ ነው የወጣው። ተመልከቱት፣ በጣም ቆንጆ ቅቤ። እንግዲህ ከወደዳችሁት እንደዚህ ሰርታችሁ እናንተም ተጠቀሙ። በሌላ ቪዲዮ እስክንገናኝ ድረስ ላይክ፣ ሼር፣ ኮመንት፣ ሰብስክራይብ እንዳይለያችሁ። ለቻናሌ አዲስ የሆናችሁ ሰዎች ደግሞ ሰብስክራይባችሁ እንዳይለየኝ። በሌላ ቪዲዮ እስክንገናኝ ድረስ ቸርን ሰንብት። ባይ ባይ።